ኢትዮጵያ ላይ እስከተፈጠርክ ድረስ ያንተ ነው አሁን እቺ ልጅ በታድግ በቃ የቤቷ ይዛ የምትሄደው ቢኖር ይሄን ስራ ነው የሰው ልጅ ግን ሁሉም አላሚ ሁሉም ሰአሊ تولد أوتو تكيني أمامو منا سوري وكاني مو فاكين ببريدان اتكان وي كيسة ترغمنا درغاكو من أمام نبرتي أرغاجر تانكون أفان أرومو سرتي فتئي اندوباتو غرو إموتا أرومو كان رتي فاكي ببريدا وجتاجرا كارانا نوارب باغداجرو أسيت مو أدسيك إبرا بريدو تاكا كاسي نوس كان أرغيني اتغوري እስኪ ወንድሜ እንተዋወቅ። ስሜ ቴድሮስ ከበደ ይባላል። ሳሊ ቴድሮስ ከበደ ይባላል። ስነ ጥበብ ሀገር ዓለም አቀፍ ስለሆነ ይሄን ደግሞ ባህላችንን ለሌላም ሰው እኛም ስንፈጠር ያው ብዙ ነገር ከጥበብ ጋር ተያይዘን ስለሆነ አንድ አይነት ሆነን ስለተፈጠረን ሁላችንም የየራሳችን የሆነ ካልቸር አለን። ያን ካልቸር ደግሞ ለዓለም አቀፍ መንገድ መናገር ስላለብን እኔም በጥበቡ ደግሞ የኦሮሞ ካልቸር በጣም ሰፊ አቃፊ እና ብዙ ነገሮችን ትርጉም ያላቸው ነገሮች ስላሉ ከአባገዳ እስከ ልጃገረድ ድረስ ያለውን ትውፊቱን አሁን በመስራት ላይ ነኝ የምገኘው ማለት ነው። ሁሉም የራሳችን የሆነ ባህል ነው። ኢትዮጵያ ላይ እስከተፈጠርክ ድረስ ያንተ ነው። የሌላ አይደለም። አዎ ሌላ ትውፊታዊ ነገሮች አሉ። የአባገዳ ስነ ስርዓት አለ። እና የአባገዳ ስነ ስርዓት አለ። ያን ስራ አሁን አላለቀም። ነገር ግን እየጨረስኩት ነው። ቀደም ያልኳችሁ ነገር አለ። ሁላችንም የሆነ ባህላችንን ተለቅ አርገን ብዙ ነው አባገዳዎች ናቸው። ያው ይህን ስራ በጣም እኔ የሚወደ ስራ ነው። እውነቱን ለመናገር ቀስ ብሎ እየተሰራ ያለ ስራ ነው። አላለቀም። ሲያልቅ በይበልጥ ደግሞ ያምራል ብዬ አስባለሁ። እቺና አንድ አባት አሉ ግርማ ሞገስ ያላቸው ያው የሲዳማ ባለ አባት ናቸው። እርሳቸውንም እሷንም ስታዩ ምንድነው ይሄ ቤት ባህላችንን እንዲጠቅስ ነው። ባህላችን ሲባል በሃይማኖትም አለ ታቦታትን ይዘው ባህላችን ነው የኛ ራሳችን ባህል ኢትዮጵያዊ የሚል ነገር ነው። ደግሞ እዚህ ጋር ሲንቅ ያለች የሲዳማ ሴት እዚህ ጋር ባላባት ላይ ሲዳማ ባህላችን ሁሉም ያምራል። እነሱን ለመናገር ባህላችን አሁን ምንድነው መሰለ ቋንቋ አይደለም ባህል በነገር ላይ የምትሰራው ስራ ራሱ ተናጋሪ ነው። ይሄ አንድ ስዕል 10000 ቃላቶችን ነው የሚተረጎሙ ይባል በቃ ሰሉን አይተ አሃ ለካ አባገዳ ነው። አባገዳ ለካ አባገዳ ምንድነው ሲባል አባገዳ ማለት በቃ ለሰው ልጅ ሰላምን የሚፈልጉ እርቅን የሚፈልጉ ለሀገር ሰላም የሚጸልዩ የሚያድሩ እየጸለዩ የሚያድሩ እና ለሀገር መልካም ነገሮችን የሚያደርጉ ናቸው። በለ ከውስጡ ብዙ ነገሮችን የምትተነተነበት አንደኛው የሰል ይሄ ቋንቋ ነው ራሱ ቋንቋ ነው። እና ከዛም ጭምር ነው ብዙ ነገሮችን እዚህ ውስጥ ስታዩ እዚህ ቤት ውስጥ ስታዩ ብዙ አለማቶችን ኢትዮጵያን ጎብኝታችሁ ነው የምትሄዱት ማለት ነው። ሚያርስ የገጠሩም ላይፍ አለ። አዎ እዚህ ጋር ማለት ለምሳሌ ይሄን ስል በመታዩበት ሰዓት የገጠሩን ማህበረሰብ ነው እንት ነው የሚለው። እኛ ከተሞች ብዙም ጊዜ ወደዋላ አናቀም ማለትም አናይም። እህሉን ብቻ ነው የምንመለከተው። ገበሬው ምን ያክል እንደሚራፋ ምን ያክል ከአፈርጋ ምን ያክል እንደሚታገል ለማሳየት ነው ይሄን ገበሬ። ያው ገበሬ በጣም ትልቅ ዘርፍ ነው ትልቅ ሙያ ነው የሚከበር ሙያ ነው። ያ የሚከበረው ነገር ደግሞ ወደ ክፍለ ሀገር ወደ ከተማ አምጥተን ደግሞ በእንዲያነስ መንገድ ማቅረብ እና የገበሬ ህይወት ይሄ ነው የሚመስለው የሚለውን ነገር ለማሳየት የተሰራ ስራ ነው ማለት ነው። ያው የመጨረሻው ራት ያው ይሁዳ ክርስቶስን የሸጠበት ሰዓት ወይም መጀመሪያ ከነሱ ጋር የመጨረሻውን ራት የበላበት ክርስቶስም እነሱን ያው እንትን በሚልበት ሰዓት እያንዳንዱ ነገር በራእይ መስሎ የተናገረበት ስራ ነው። ብዙ አመት አስቆጥሯል። የዚህ ስራ መነሻ ዳቪንቺ ነው እነዚህን ስራዎች እንትን ያሉት። ነገር ግን እኛ ወደ ሀገራችን ስንቀየር እንዴት ነው የሚለውን ነገር በዚህ መሰረት ነው። ራሱ ቀኑን አለው የራሱ የሆነ ህግ አለው። እነዚህ ነገሮች አሁን ለምሳሌ እዚህ ጋር በመትመጡበት ሰዓት
በግማሽ ፊት የሚሰራው ይሁዳ ነው አዎ ሌሎቹ 3/4ኛ ወይ በሙሉ ፊት ነው የሚሰራው ለምን ሲባል ግማሽ ጎኑ ወይም ግማሽ አካሉ ፈሪሳውያን ወይም ሻጮች ጋር ነበር አዎ ይሁዳ ማለት ነው እና ግማሹ ክርስቶስ ጋር ግማሹ ደግሞ እዛ ፈሪሳውያን ሻጮች ጋር ነበር ለዛ በግማሽ ፊት ይሁዳ ይሰራል በሌላው ሌሎችን በሙሉ በመታዩበት ሰዓት 3/4ኛ ወይም በሙሉ ፊት ነው የሚሰሩት ማለት ነው ይሄ እንግዲህ አሁን በአሉ እየደረሰ ነው የሚፈልጋው ሰው መግዛት ይችላል ይችላል አዎ አሁን ያንተ ስለዶች እስከምንድን ነው ከፍተኛው የሚታመነው ሰው ፈልጎ መንጣት ይፈልጋል አዎ አሁን ለምሳሌ የኔ ስል እንደዚህ ውጭ ላይም አንደኛው ለሰራ ይፈልኩት አንደኛው ነገር በእኛ ሀገር ኢኮኖሚ እተምነዋለሁ መጀመሪያ አንድ ሰው የ5000 ብር ደሞዝተኛ ሆኖ የ6000 ወይ የ7000 ብር ዕቃ መግዛት አይችልም ለምን ሲባል ከአቅሙ በላይ ነው የሚሆነው እኔ ጋር ስትመጡ ግን ከ1500 ብር ጀምሮ የስል ስራዎች ሰው በራሱ በሚፈልገው ዋጋ በሚችለው ዋጋ ይዞ እንዲሄድ ነው ዋናው ትልቁ እንተኔ ሰው ሁሉም ጋር እንዲደርስ ነው ሳይዝ አላቸው በሳይዝ ነው ልዩነታቸው ከ1500 እስከ 20000 ብር እስከ 30000 ብርም ይሄዳል ከዛም በላይ ይሄዳል ግን ዋናው እንተኑ ምንድነው ሁሉም ሰው እፈልጋለሁ የሚል ሰው ካለ በራሱ ኪስ የሆነኛል የሚለውን ኪስ ከ1500 ብር ጀምሮ ለስጦታ ይሆናል የሚለውን ነገር እንዲፈልግ ነው ዋናው እንተኔ አሁን ቆዳ ላይ የሚሳሉ አሉ ቆዳ ላይ የሚሳሉ አሉ ቆዳ ላይ የሚሳለው ለዚህ በአብያዴ ወይ በጨርቅም ተወጥሮ የሚሳለው አንድ ናቸው እንትም የትኛው ነው በጣም ኮስቲና አይ ሚን በጣም ዋጋው ከፍ የሚለው የትኛው ነው ኖር የትኛው ነው የሚያለፈውስ ሞሮ የትኛው ነው የቆዳው ያለፋል የቆዳው አዎ በጣም ምክንያቱም እስኪ ደርቅ ድረስ ተጠብቃል ደሞ በጣም መወጠሩም አለ የራስ የሆነ እንትናለው ቻሌንጅ አለው ይሄኛው ግን ሸራ ነው በሸራው ላይ ብዙም አይከብድም እንትን ለማለት አይከብድም ወዲያውኑ የመጨረስም ነገር ይኖራል ደሞ ትላልቅ ነገሮችንም ለመስራት ይሄ ፍሌክሲብል ነው ይሄ ግን ትንሽ ዘይታማ ስለሆነ ቆዳ ደረቀ ማለት ነገሩ ትንሽ ተበዳ ነው ሞዴሎች ሀገር ውስጥ ከሀገር ውስጥ አርቲስቶች ምሳሌ አንደኛው ቆዳ ላይ በመሳል ይታወቃል ለማጉያ ማለት ነው የሁላችንም ተምሳሌት ናቸው በነገር ላይ በእንዲህ አይነት ለሁላችንም ተምሳሌት ናቸው አዎ ቆዳ ላይ በመስራት እኛ ደግሞ ያው ብዙ ነገሮችን እንተናልን ቀቀያየር ናቸው ማለት ነው ማለትም ያን ቆዳ ላይ ያለውን ነገር ፍሌክሲብል አረግን አሻሻል ነው ይሄ ምንድነው እዚህ ጋር እነዚህ ያብስትራክት ምስሎች ናቸው እዚህ ቤት ሲመጡ ሁሉም ሰው እንትን ብሎ እንዲመጣ ነው የሚፈልገው ፍሌክሲብል ሆኖ ማተም የተለያየ አይነት ነው አብስትራክት የሚወዳለ ሪያሊስቲክ በቃ ንጹህ የሆነ በቃ ሁሉም ነገር ገብቶለት ማየት የሚፈልግ ሰው አለ ደግሞ በዛው መጣን ደግሞ ትንሽ ለመራመር ምናም ብሎ ደግሞ እንትኖችንም የሚፈልጉ ሰዎች አሉ አብስትራክት ነው ወደዚህ ደግሞ እንምጣ ከተዛዘሽ መካከለ አንደኛው ናት ያው ቀደም ያልኳችሁ አሉ ሁሉም ሰው የራሱ የሆነ የገቢ ደረጃ አለው እና ሁሉም ሰው የራሱ የሆነ ኢኮኖሚ በጀት ስላለው በቀላሉ መውሰድ ይችላል አሁን ይሄን 60 40 ካንቫስ ነው 2600 ብር ነው በደላ በደላላ ከሆነ ሌላ ቦታ ግን በ60 40 ከ10000 ብር በላይ ነው የሚሸጠው እዚህ ጋር ግን እንዳልኩ ቀደም 5000 ብር ያልኩ ነገር አለ ግን አሁን ላይ እዚህ ጋር እንተሲው 2600 ብር ቀለል አድርጎ ዘላለማዊ ስጦታ አሁን እቺ ልጅ ብታድግ በቃ እቤቷ ይዛ የምትሄደው ቢኖር ይሄን ስራ ዘመን ተሻጋሪ ነው ማለት ነው እና በቀላሉ በዚህ እንትን መውሰድ ይችላል ማለት ነው እዚች ጋር ደግሞ ሌላ አለች በጣም በሬዱ ነገር ነች እሷ አሁን ለምሳሌ የኔ ማተም ሁሉም ሰው የራሱ የሆነ ቆንጆ አለው አይታ የተሰራች አይደለችም በምናብ የሰራሁት ነው የኔ ቆንጆ ምላት እሷ ነው እና በቃ በጣም ሳይው ደስ የሚለኝ ነው ተፈጥሮ ቀደም ብያለሁ ብዙ ባህል አለን ነገር ግን ምንም እንዳልለን የሆነን ሰዎች ነን
أنا بزونا قروتشن أني بتاع يمودات سرانو سبات طوري فجشنات سسارات سبات طوري فجشنات جن بزوسو بكا عيتوات بتاع مدة سيميل سرامك هكلا عندني وتشينات معلمة عندي ثنو وده سيلو يمتاو وده سيلو يمتاو كذاب الناس هذا سيلا وده سيلو يمتاو ياو كاستايمن تنو كتمرت بيت ولا تشنم ياو تمرت بيت وست كينا تبا بال بزونا قروتشان أنا أني كاسيمنتنو يعني نجار يعنيوت بزام سرات يعني نجار يعنيوت مكليتين يعنيوب تمرت بيتنو أسيمنت يجمركوت عن بيمبرستي درجة تمرك كبت إندو تامي درجة إيم بس نتبع على سنة على فلقة سلام سنة تبع كوليجنو يجارسكو تادي ساوي بيمبرستي بزام أسادقي أون لايدا مو يراسين استوديو كافيتشيني اللوت مالت بدأ أمد السيلة على أنت ولازم أن نشأيونا موديل مانو لما هونو مالتنا ولهم ساو يونا نقدر أيتونو على الله وده عالمي متأنبت ما كل تاچم بزوجي لا يتن أنكم بزوجي كيونا موديلو من نساو يونا نقدر ما نشادرجينو وده الزمن متأونا يعني بزمن قرنو ما كل تاچن من ناقينو لما هونو يانت ما كل تويدا مو موديلو موديلينو بلي متحسبو ماننو በህይወታችን ብዙ ምናያቸው ሰዎች አሉ። ሞዴሌ የኔ ለማጉያ ነው እና በተጨማሪም ደግሞ አፎርቅ ተክሊ ናቸው። በዚህም ብዙ ነገሮችን ከርሳቸው ተመረያለው ከነርሱም ተመረያለው በአገር አቀፍ ብቻ ሳይሆን በአለም አቀፍም እነ ሮናልዶ ዳቪንቺን ጭምር ምሳሌ በማድረግ አሁን ላይ ላለው በደረጃ መክሊቴን እንዳገኝ ሁላችንም የተሰጠን ጸጋ አለን። ያን የተሰጠን ጸጋ እንዴት ነው ማስተላለፍ ምን ይችላል እንዴት ነው ማሳደግ ምን ይችላል የሚለውን ነገር በብዛት የምናገኘው ከእንዲያነት ወደፊት ከመናያቸው ብዙ ነገሮች ብዙ ተላላክ ሰዎች ነው ማለት ነው። ሲኤል እና የሰው ልጅ ህይወት ከፍልስፍና አንጻር ሊሆን ይችላል ከህይወት አናኗር ሊሆን ይችላል ምንድነው የሚያገናኘው ባንተ እይታ ነገር? አው ሲኤልን የሚያገናኘው አንደኛው ነገር ያው سنፈጠርም እኛ ሲኤል ነበር ኢሜጅ ነበር ከዛም በኋላ ነው በጭቃ የተሰራ ነው የመጀመሪያው ሳሊ እግዚአብሔር ነው ሉል እግዚአብሔር ነው ሰውን በ50ላችን ባህሪያችን ንፍጠር ሲል መጀመሪያ ሲል ነበር ያን ደሞ መላእክት በጉጉት ይጠብቁት ነበር ያ ነገር ሲል እስኪሆን ድረስ ማለት ነው እስኪቆም ድረስ እና ሲልን ከሰው ልጅ ጋር ምንም የማይገናኝ ነገር የለም ቢባል ይቻላል ምክንያቱም ሁላችንም እናልማለን በውስጣችን ምን ፈጥረው ይመጃል ያን ኢሜጅ ደሞ እንዴት ነው ማስተላለፍ ምን ይችላል አሁን እኔ ከኖርማል ሰው የተለየሁት ያን በውስጤ ማስበውን ኢሜጅ ቪዥዋል ማለትም በእውኑ ታየዋል የሰው ልጅ ግን ሁሉም አላሚ ሁሉም ሰአሊ ግን ወረቀት ላይ መሬት ላይ ማወርድ ላይ ነገሮችን ብቻ ነው እንጂ ከሰው ልጅ ጋር የተቆራኘ ነገር አለው በቃ ለየት የሚያደርገው ነገር ያን ነገር ያየውትን ነገር ያየውትን ዓለም ወደዚህ ሳመጣው በጆቼ ወደዚህ ዓለም ሳመጣቸው ለየት የሚያደርገው እሱ ነው ምክንያቱም እንዳልኩ ሁሉም ሰው ያልማል ደሞ ኢሜጅ ይፈጥራል በውስጡ ያን የፈጠረውን ኢሜጅ ደሞ አንዳንዴ በይታም ሊሆን ይችላል የሚያዩ ያን ነገር በዛ መሰረት ቅሩኝነት አለው ግንኙነት አለው ማለት ነው። ሰዎች ሲኤል ማግዛት ላይ ወይ ደሞ አንተን ፕሮሞት ማድረግ ላይ ጠብቀ የገባው ነገር አለ አይደለ? ከዛ በኋላ ከገባበት በኋላ እንዴት ይያደል ነው ወይስ እንዳድስ ይያላም? እነቱን ለማናገር በስል እንት ላይ ሁሉንም ሰው ታገኛለ አርናቂም አለ ገዢም አለ አዛዥም አለ ብዙ ነገሮችንም አለ እና በእነዛ ነገሮች ማግኘት ትልቅ ነገር ነው ለሰው ልጅ ሰው ማስደሰት ራሱ ትልቅ ነገር ነው ተማሪዎችን ማስተምራለሁ ህፃናትን ተወልደንም ጭምር እዚው የሚማሩበትን ኦፖርቹኒቲ አለ ያን ነገር መፍጠር ለነገ ተማማ አስፋልት ደሞ በቃ ውሃ ማያሻግሩ ቦዮችን ከሚሰሩ ልጆች በቃ ካሁን ትውልድ ላይ መስራትን አሁን እየሰራውበት ስለሆነ ስል ከተበኩት በላይ አግኝቻለሁ አንደኛው በህፃን አይምሮች አይምሮአቸው ላይ የሥራ አድል ፈጠራን በዚህ ነገር የሰው ልጅ እውቀና ማግኘት እንደሚችል እና ሰው ማስተሰት ሁላችንም ጥጋችን ሰው ማስተሰት ነው ከገቢን ባለፈ ማለት ነው ያን ነገር ደግሞ አሳክቻለሁ በያስባለሁ ሰዎች ሲያዩ ቢያንስ የሚመለከቱት ነገር ፈጥሬ ያላችኋለሁ በያስባለሁ
أنا كزام أنصار سيل كتب بكت بالاي كاسب كتسان كتب بكت بالاي بزونا قروتشين أشيفا أسك شوالو أرت ويدمو يونا تباب يونا تالين تبتها فترة وبيشام ستنو ويس راسو سرو بروسس ديفلوب مارج يشالل ماني يوم سو سلف اللقى بتشا أرتست ماوني شلال سالي ماوني شلال أزيكا يقبريني وات لانسال أون عند قبري زارون سيزارا ياتشين زار من كبا كبا لبت ياتشين زار كالتن كبا كبا من دونا يكسمتش يدر ركش تيرالش بزي مدر تقال تساتو سويل مكلي تال تساتو سويل ليونة تاتشن يا من كبا كبا تشوني تال الزانة قرلي مكو يتاتشن عنداندي أنيا تمر تعلم لايت سننور تلو منو تاب سبجكت أو نمسالي أستماري سيجابا ما نودو سبجكت على رن يا أنيا نعكر على اللهم بق أتو دم كانتا جايونا مي تكوي يبتهن بترى بشار لهم تري متلو مكوي يبت نعكر يا شيء أنت مكليت ناس بزوجي زي ساعات متى تفابت سلطة كفلة سايون ساي كفلة راسو مسراتي مثلون نعكر يا مكليتهن أنا لزام جمبرنو مك زعجا لو لاتشنم تساتونال زات زعجا لي من يأكل تنكبا كبنا كال تنكبا كبن كابز باجان منون عندام بسان عم بساقي بيس تاعينيو فوتو نم تنسابت أكالي ستاعينيو كم فوتو كال تنسوبت هاتلم لما نسيب هولم ببوتاو بزعجا بكا تكبري أنا مكتيت بتعم يسفل لقال بزالي دمو مكويت يسفل لقال منكبا كبا يسفل لقال تقات يسفل لقال إيه النزين سراوتش بمتاي بسات زنبولي متواردو at the process gize tesetot yemetu negoroch nacho danyinnetu demo sewnu enten yemile anta kumete madegen sewnu inji minegra anta madegen anta rasatakim enyam magritachinen min yakkel indadegnibet sewnu inji minegran enyan rasachinen anakim beka sew metu wow mnamin si okay lekaziga adigyallo milon neger enten talala malam yante futurity ska mindinno build yarako min madres no ante mitfelgo ingidi tilik ne temanya tilik ndemion menem tertir yelo yanten negereñ min dres no meed mitfelgo challengeochin indet no malef yasabko lamsale yabasabko deraja la yishat ichilal indefelgko la yihid ichilal inqifatochina inorallu indalko yanten image yet dres no yasqamatko bemenem malfe yet magenyet no mitfelgo qedem yanesawle neger ala yene tilku hilmi ወጣታዳጊዎችን ህፃናትን ትልቅ ቦታ ማድረስ ነው በመክሊታቸው ማለት ነው ያን ነገር ምሳሌ ሆኜ መቅረት ነው ምፈልገው ሁለተኛው ነገር ደግሞ አጥብቼ ባህል ማስተዋወቅ ነው ብዙ የተረሱ ባህሎች አሉ አሁን ለምሳሌ የገዳ ሲስተም አለ የገዳ ሲስተም አሁን ይረሳነው ነው እነቱን ለማናገር ረስተናል እርቅ ትላልቅ ሰዎችን ማክበር ረስተናል ገዳ ጋር ሄዶ ሳይታረቅ የመጣ ሰው ምን ያክል ህይወቱ መስቀልቀሉን እንደሚወጣ ባባቶቻችን ምሳሌ መሆን አለበት አሁን ላይ ግን የለም ያን ድንጋይ መወራወር ያንዳንዱ ነገር እንት የሚለው ይሄ ወደኋላ ያለንን ነገር የመተው ነገር አለ እና ያን ነገር መመለስ ነው ሁለተኛው ነገር ደግሞ ትውልድ ነው አሁን ለምሳሌ ብያለሁ ኮብልስቶኑ ውሃ ያስተኛ ቦዩ ከሚባለው በላይ ውሃ ሚያፈስ እንጂ ውሃ ማፍሰስ እንትን ትቶ ሰው ይበላ ነው የተጣመመ አስፋልት ነው የምንሰራው ይሄ ለምንድነው ሲባል መጀመሪያ ባይምሯችን ያለ ነገር በወረቀት አልገለበት ነው ከወረቀት በኋላ ነው ሁሉም ነገር ወደ መሬት መውረድ ያለበት ለሀገሩ ሰው እንደ ሀገር የሚሰራው ራሱ ነው የውጭ ሀገር ሰው አይደለም እንዳንተው ነው የሚሰራው ከዚህ ከመታፈራቸው ትውልዶች ነው እና ያን ነገር ነው የመቅረጽ ፈልጋለሁ በቃ በዚህ በድሪንግ በስዕሉ ሁሉም ሰው በያለው ኢማጂኔሽን አለው ያን የሚያስበው ነገር ወደ ሀገሩ ኮንቨርት ሲያደርገው ወረቀት ወደ ወረቀት ነው እንት የሚለው ያን ነገር ደግሞ አንተ መመር ሆነ እነዛን ልጆች ጋይድ አርከ እነዛን ልጆች በጣም እንትን ይያልካቸው እየተቆጣጣርካቸው እንት ስትላቸው ነገ ላይ ትልቅ ኢንጂነር ይፈራል ትልቅ አርክቴክት ይፈራል ትልቅ ዶክተር ይፈራል ትልቅ ትላልቅ ሳሊዎች ባህላቸውን የማስተዋወቅ ነገር ይፈራል ማለት ነው ያን ትልቁ የኔ እንት ነው ካንተ ልምድ ሊሆን ይችላል ማስተላለፍ የምትፈልገው መልእክት እድሉ ስለተሰጠኝ ከልብ አመሰግናለሁ በዚህ ሙያ ላይ በኔ ሙያ ላይ ደግሞ መሰራ ማራጽ የሚፈልጉ ልጆች ካሉ ደግሞ ይበልጥ ኢንዱስትሪ አሁን ላይ በጣም ታዋቂ የሆነ ነው
بزوسو يتكتلو نو درس يلال بايكونومي بيون بمانينيوم درجة بتام درس سميل انتن سلالو opportunity سلالو بزي نگر سووش تانات بيمارونا بزي مويا بيكتلو بتام درس يلال يساتاچو فتارينو سوادن لمي ساتاچو اسوي ساتو دمو مالك تقاسلا هنا يسوليج بندزيانت منغد تكتلو با ارتو بيكتل بتام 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 درسي لينيال يالو تم لجوش تمو بزيو بجمروت اندكتلو الانو نيا مالت منشلو بارتا كتلبت ليلوز چنم ما برساسات اندال لبنو متايا نيا انرجي تكنا ترونا غري تايب ونا تامسا قنالو اكبراتشو زي درس متاچو يا ونيم سال زگاجبت نو انت نالكوت گن ياو كلب አመሰግናለሁ ቢያንስ ከብዙ ትንሽ ነገር ወስደናል በያስባለሁ የጥበብ ትንሽ የለም ብቻ አመሰግናለሁ ሰላሙን ልኝ